ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናል የተከታታዮች ሰላም ነው ወይ? እንዴት ናችሁ? አላችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ፈጣሪ የተመሰገነ ይሁን። እንግዲህ ረመዳን አንድ ወር አልቆ ሁሌም እኔ ረመዳን ላይ በጣም ስለሚደክመኝ እንቅልፌም ትክክለኛ እንቅልፍ ስለማልተኛ ምናምን በጣም ረመዳንን ያው ደስ ይለኛል። ረመዳን ማታ ያለው ግርግር ከሰራተኞች ጋር አብረን የምንሰራው የምንተባበረው አብረን የምንበላው ነገር ምናምን ምናምን በጣም ደስ ይለኛል። ግን ሌሊት ላይ እንቅልፍ የለኝም፣ ሲነጋም እንቅልፍ የለኝም። በተፈጥሮዬ እንቅልፍ ስለማልተኛ ማለት ነው። በተፈጥሮዬ የጠዋት እንቅልፍ አይመቸኝም። የቱንም ያህል አምሽቼ ብተኛ ጠዋት ስለምነቃ ማለት ነው። እና ብዙ የጠዋት እንቅልፍ ስለማይመቸኝ በዛ ምክንያት እንቅልፌ እየተበላሸ አንድ ወሩን አንጎል ሆኜ ማለት ነው። አንጎል የተበጥብጦ ይኸው እንደምታየው ነው እንግዲህ፣ አይኔ ምን እንደሚመስል ይታያችኋል። ሆኖም ግን እግዚአብሔር ይመስገን ከፈጣሪ ጋራ አልፌው ይኸው ነገ ይመስለኛል ኢድ። እንግዲህ በዚህ አጋጣሚ ለሙስሊም እህት ወንድሞቼ መልካም የኢድ አልፈጥር በዓል ይሁንላችሁ ላለው በዚህ አጋጣሚ እንኳን ለዚህ ቀን በሰላም አልፎ አደረሰን እላለሁ። በተረፈ ያው እኔ ብዙ እንትን ብያለሁ፣ በጣም አድክሞኝ ነው ይሄ ወር በጣም ነው ያደከመኝ። ከዩቱብም ጠፍቻለሁ። በቃ ምንም እንቅልፍ ካልተኛችሁ ማለት ነው፣ እንቅልፍ ካልተኛችሁ ምንም ነገራችሁ ያስጠላችኋል። በቃ መኖር ሁላ ያስጠላችኋል። ለካ እንቅልፍ ለሰው ልጅ አስፈላጊ ነው ብዬ በጣም ያመንኩበት ጊዜ ይሄ ወር ነው። በጣም እኔም ብዙ ስለደከመኝ ነው መሰለኝ የዚህ ወር በጣም አድክሞኛል፣ እንቅልፉም ስራውም በቃ ምን ልበላችሁ። ግን እግዚአብሔር ይመስገን ከእግዚአብሔር ጋር በእግዚአብሔር ኃይል ጨርሸዋለሁ፣ እግዚአብሔር ይመስገን። እና ያው እንግዲህ እግዚአብሔር ይመስገን ክሬሜንም እኔንም እየተለቀለቅኩ የውስጤን በውስጤ ማለት ነው ድካሜን በውስጤ ችዬ ላለማሳወቅ መድከሜን መታመሜን ላለማሳወቅ ፏ እያልኩኝ የፀሐይ ክሬም እየተቀባው ያው ትንሽ ከቤቱና እዚህ እየመጣው አንዳንድ ተምሮችን አንዳንድ ነገሮችን ለፍጡር ሰዓት ማቀራረበው ትንሽ መንገድ አለው፣ ፀሐይ አለው። እሱም ፀሐዩም እንዳያቃጥለኝ ፊቴን የፀሐይ ክሬም እየተቀባሁ ነው የምመጣው። እግዚአብሔር ይመስገን ብዙም ፀሐይ እንዳቃጠለው ሰው አልሆነም ፊቴ፣ እግዚአብሔር ይመስገን። እና እግዚአብሔር ይመስገን የእውነት በጣም ነው የደከመኝ። የእውነት እንደው ሰዎች እንዳያውቁብኝ ድካሜን የውስጤን በቃ ብስጭቴን ሰዎች እንዳያውቁብኝ በጣም እንትን እላለሁ፣ እሸፍናለሁ። ማለቴ በቃ ለማስመሰል እየሳቅኩኝ የውስጤና ሰዎች ይሰለቿቸዋል። ብዙ ጊዜ ደከመኝ፣ ብዙ ጊዜ እንደዚህ ሆንኩኝ ስትሏቸው እች ደግሞ ጀመራት ነው የምትባሉት እንጂ ሌላ ጥሩ ነገር አይነግሯችሁ። በተለይ በዚህ በስራ ቦታ ስትሆኑ እንደምንም ብላችሁ ህመማችሁንም የባሰ ነገር ካልመጣ በስተቀር ደከመኝ፣ ሰለቸኝ፣ ዛሬ እንቅልፍ አልተኛው ምናምን ካላችሁ እጭ ጀመራት ነው የምትባሉት። ለዛም ብዬ ራሴን እየጠበቅኩ በሰዓቴ ምግቤን በሰዓቴ መጠጣውም ጁስም ካለ እንቅልፉ እንዳለ ሆኖ ሆኖ ማለት ነው እንዳለ ሆኖ የእንቅልፉ ችግር እንዳለ ሆኖ ግን ራሴን እየጠበቅኩ ክሬሜን እየተቀባሁ በፀሐይ ሲሄድ የፀሐይ ክሬም አለ፣ ፊቴም አልተበላሸም እግዚአብሔር ይመስገን። በፀሐይ ላይ እንደሚመላለስ ሰው አልሆንም፣ ራሴን ጠብቄ ማለት ነው ከፈጣሪ ጋር። ያው አይኔ ያስታውቃል፣ ድክምክም ብሏል። እንቅልፍ እንዳለብኝ ድካም እንዳለብኝ አይኔ ያስታውቃል። ቢሆንም ግን ፊቴን ግን በስነ ስርዓት ጠብቄዋለሁ ጠብቄዋለሁ በክሬም እየተቀባው ማለት ነው። እና ራሳችሁን ጠብቁ የመዳም ቅመሞች። በተረፈ መልካም የኢድ አልፈጥር በዓል ይሁንላችሁ። እንግዲህ ሰሞኑ ብዙ የተሰጠኝ ስጦታ አለ፣ የገንዘብ ስጦታ አለ፣ የልብስ ስጦታ አለ፣ ብቻ ብዙ ብዙ ነገር ተሰጥቶኛል። እሱ ለኢድ አሳያችኋለሁ። ይገባኛል ብዬ ነው የተቀበልኩት።
ይገባኛል ብዬ ነው። ብዙ ነገሮችን ተሰጥቶኛል፣ ካሰሬ ከስራ ባልደረቦቼ ምናምን ካለቆቼ ምናምን የተሰጠኝ ስጦታ አለ፣ የገንዘብም የልብስም ማለት ነው ተሰጥቶኛል። አሳያችኋለሁ። ሰሞኑ ያው ድካሜን ይገልጽልኛል ብዬ አስባለሁ። በደንብ አሳያችኋለሁ ሰሞኑ ማለት ነው። ለማንኛውም አለሁ ተርፍ ያለው ከዚህ ወር ለማለት ነው። ተርፍ ያለው ከዚህ ወር ተርፍ ያለው አለች ነፍስያዬ። እንግዲህ በተረፈ ለኢድ ደግሞ ፏ ብለን ማለት ነው ፏ ብዬ እመጣለሁ። ለኢድ በደንብ አምሮብኝ ከዚህ ድካምም ወጥቼ እመጣለሁ ብዬ አስባለሁ። እንግዲህ ፈጣሪ አምላክ ሁላችሁም በሰው ሀገር ያላችሁ እንደ እኔ የምትደክሙ እንደዚሁ እንቅልፍ በእንቅልፍ የተቸገራችሁ በዚህ ወር ጾመኛም የሆናችሁ ጾመኛም ያልሆናችሁ ግን በእንቅልፍ የተቸገራችሁ በስራ የደከማችሁ ፈጣሪ አምላክ እንኳን በሰላም አለቀላችሁ፣ ያበርታችሁ። በቃ አንድ ቀን ነው የቀረው፣ አንድ ቀን ነው የቀረው። እንግዲህ እቺ ቀን ደግሞ አልፋ በሰላም እንገናኛለን። ላይቭ ገብተን እናወራለን፣ በቪዲዮም አንዳንድ ነገሮችን እናያለን። መልካም ጊዜ ይሁንላችሁ። አለሁ ልላችሁ ፈልጌ ነው። ተርፍ ያለው እንግዲህ ከዚህ አንድ ወር በኋላ ተርፍ ያለው ያው ዩቱብም አልገባም። አንዳንዴ ነው ዝም ብዬ ላይቭ የምገባው በሳምንት አንዴ ምናምን። ቪዲዮም እንደዚሁ አለሁ ለማለት ዝም ብዬ የአምስት ደቂቃ የስድስት ደቂቃ ቪዲዮ እለቅላችኋለሁ። ጠፋሽ ምናምን እንዳትሉኝ፣ ምን ሆና ነው አለቀላት ወይ ምናምን፣ ከዚህ ረመዳን አልተረፈችም ወይ ብላችሁ እንዳታስቡ ነው። በዛውም ይሄን ቪዲዮ ልስራላችሁ ያልኩት። ኦኬ፣ ስለተከታተላችሁኝ አመሰግናለሁ። እንግዲህ ቻናሌን ሰብስክራይብ አድርጉ። አይዟችሁ፣ አንድ ቀን የቀረው። በተረፈ ሰሞኑ ደግሞ ፏ ብለን አምሮብን፣ እውነቴን ነው የምላችሁ ጸጉሬን እንኳን አጥቤ የማበጥርበት ጊዜ እስከማጣ ድረስ ነው። ከስራ ሄድኩኝ ወደ አልጋይ ላይ ነው የምወድቀው፣ በቀጥታ ወደ አልጋይ ላይ ነው የምወድቀው ስለሚደክመኝ። በተለይ ስራው ሳይሆን የሚያደክመኝ እንቅልፍ ካልተኛችሁ ምንም አይነት ጉልበትም ምንም አይነት ኢነርጂ የላችሁም፣ የስራ ፍላጎትም የላችሁም፣ የምንም አይነት ፍላጎት አይኖራችሁም እንቅልፍ ካልተኛችሁ። እኔ ደግሞ እንቅልፉ ነው ያደከመኝ እንጂ ስራ እኔ ብዙም ስራ አልጠላም፣ ስራ ወዳለሁ፣ ደስ ይለኛል። ግን የእንቅልፍ ነገር አስቸግሮ የነበረ። በተረፈ ይህን ልላችሁ ነው፣ አለሁ ልላችሁ ነው። እግዚአብሔር ይመስገን ከዚህ ወር ተርፍ ያለው። ሩሄ ሳትወጣ በእንቅልፍ ምክንያት ሩሄ ሳትወጣ ተርፍ ያለው ልላችሁ ነው። መልካም የኢድ በዓል ይሁንላችሁ፣ የኢድ አልፈጥር በዓል ይሁንላችሁ። እንኳን አደረሳችሁ። መልካም ጊዜ ይሁንላችሁ። ደከመኝ፣ ማውራት እራሱ አልቻልኩም ማርያምን። እና መልካም ጊዜ ይሁንላችሁ። ቻናሌን ሰብስክራይብ አድርጉ፣ ላይክ አድርጉልኝ፣ ሼር አድርጉልኝ። ሰሞኑ በደንብ በሰፊው ከነ ስጦታዬ መጥቼ አገኛችኋለሁ። መልካም ኢድ ይሁንላችሁ። እንግዲህ ከተመቸን ነገ የምንለቃለን ቪዲዮ እንገናኛለን። ባይ ባይ፣ ቻው።